ሰላም እንዴት ናችሁ? ዛሬ ደግሞ የዶሮ ሳንድዊች እንዴት እንደማዘጋጅ ይዤላችሁ መጥቻለሁ። አብራችሁኝ ሆኖ ወደ አሰራሩ እንሂድ። እዚህ ጋር በደንብ አጥቤ ቀቅዬ ያዘጋጀሁት የዶሮ ስጋ አለኝ። እሱን በዚህ መልኩ እናዘጋጀዋለን። መጀመሪያ በመቀጠል መጥበሻዬ ላይ ትንሽዬ ቅቤ አድርግና ቀለጥ ሲልልኝ ያዘጋጀሁትን ዶሮ ጨምርና ለብ አድርገዋለሁ። ብዙም አንጠብሰውም። እዚህ ጋር በቅቅሉም እንደዚህ መስራት ይቻላል፣ ግን እንዲህ ሲጠበስ ትንሽ ይጣፍጣልና እንደዚህ አድርጌ ለትንሽ ደቂቃ ጠበስ አድርጌ አወጣዋለሁ። በመቀጠል አንድ የሾርባ ማንኪያ ኬቻፕ ጨምራለሁ። ቀጥዬ ደግሞ አንድ የሾርባ ማንኪያ ማዮኔዝ አደርግበታለሁ። በመቀጠል በደቃቁ ከትፌ ያዘጋጀሁት ከለር ቃሪያዎች ጨምርበታለሁ። በመቀጠል አንድ አራተኛ የሻይ ማንኪያ ቆንጆ በርበሬ ጨምራለሁ። እሱን እንደዚህ አድርጌ አዋህዳለሁ። በመቀጠል ቶስት አድርጌ ያዘጋጀሁት ዳቦ አለ። 3 ዳቦ ነው ያዘጋጀሁት። ትንሽ ማዮኔዝ አድርግና እቀባዋለሁ። ቀጥዬ ያዘጋጀሁትን ዳቦዬ ላይ አደርጋለሁ። በመቀጠል ሌላኛው ዳቦ ላይ ትንሽ የኬቻፕ እቀባና ኩከምበር በዚህ ቅርጽ ቆርጬ ቁጭ አደርግበታለሁ። በመቀጠል ደግሞ ቲማቲም ሰንጠቅ አድርጌ እንደዚህ አስቀምጥበታለሁ። ቀጥዬ ደግሞ ሰላጣዬን ቁጭ አደርግበታለሁ። ከዛ እንደዚህ አድርገን ቁጭ እናደርገዋለን። ከላይ አድርገን ቁጭ እናደርገዋለን። ከዛ ዳቦአችንን እናደርግበታለን። በመቀጠል ለመቁረጥ እንዲመቸን ስቴኪኒ በአራቱም በኩል እናደርግበታለን። ከዛ በመታዩት መልኩ ቀስ ብለን እንዳይበተን እንቆርጠዋለን። በዚህኛውም ሳይድ እንቆርጣለን። ከዛ እንደዚህ አድርገን አዘጋጅተን እናቀርባለን ማለት ነው። በጣም ቀላል ነው። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ ተጠቀሙ። ስላያችሁኝ በጣም አመሰግናለሁ። ባይ ባይ። መልካም ቀን።